Selam Deathnacho. Ballefo Sanant, sulla computer system. Io sono Aitana. Zarem Demo. Nalan. Ballefo Sanant, sulla computer system, sulla computer serat. Aitana. Hardware ምን እንደሆነ አይተናል። Input device, central processing unit, arithmetic and logic unit. እና የተለያዩ control ሴክሽኖችን አይተናል። አሁን ደግሞ ዳታን መቀበያ አካላት ብለን የምንጠራቸው input device የሚባሉት አሉ። ስለ input device ባለፈው አይተናል። Input device ምንድን ነው የሚለውን አይተናል። ስለ input device ዳታን መቀበያ አካላት የምንላቸው ተጠቃሚው የሚሰጠው ዳታ ተቀብሎ ወደ ኤሌክትሮኒክ ማሽን ኮምፒውተር እንዲያነበው አድርጎ የሚቀይረው ኮምፒውተር አካል ነው የሚለው ባለፈው አይተናል። ኪቦርድም ስለ ኪቦርድ ብዙ አይተናል። ስለ ኪቦርድ አይተናል። ስለ ስኬፍ ኪው አይተናል። ስለ ካፍስ ሎክ የሚባሉት አሉ፣ እነሱን አይተናል። ሽፍት ኪውስ የሚለውን አይተናል። ኮንትሮል ኪው ኦር ኮንትሮል የሚለውን አይተናል። አልት ኪው ኦር ኦልተርናቲቭ ኪው የሚለውን አይተናል። ፋንክሽን ኪው የሚለውን አይተናል። ስፔስ ባር ምን እንደሆነ አይተናል። አሁን ደግሞ ዛሬ የምናየው ስለ ዲሌት ኪው ነው። ዲሌት ኪው ዲፊኒሽኑ እናያለን። ዲሌት ኪው ኢዝ አ ኪው ኦን ዘ ሞስት ኮምፒውተር ኪቦርድ። በኮምፒውተር ኪቦርድ ላይ ነው የሚገኘው ይሄ ዲሌት ኪው የሚባለው። ዘ ኪ ሳምታይምስ ሪፌር ቱ አስ ፎርዋርድ ዲሌት ኪው ዚስ ቢካዝ ባክ ስፔስ ኪው ኦልሶ ዲሌትስ ካራክተር ባት ቱ ዘ ሌፍት ኦፍ ዘ ከርሰር ኦን ሜኒ ኪቦርድ ሳች አስ ሞስት አፕል ኪቦርድ ኪው ኢዝ ባክ ስፔስ ፋንክሽን ኦልሶ ላብል ዲሌት ይላል። አሁን የሚያወራው ስለ ዲሌት ኪው ነው። ዲሌት ወይም ዲሌት ቁልፍ አንድን ፋይል ወይም ጽሁፍ መርጦ ለማጥፋት ያ ማለት አሁን ለምሳሌ እዚህ ጋ እችን ሴሌክት አረኩ። እችን በ ሌፍት ክሊክ ማጥፋት ይችላሉ። ወይም አሁን እዚህ ጋር የማጥፊያ አልመጣም፣ ግን እቺን ሰለክ ካረኩኝ በኋላ አሉ ዲሌት የሚለው ራሱ አለ። እቺን ሰለክት ካረኩኝ በኋላ ዲሌት ካልኩኝ ይጠፋል። እና ይህ ምንድነው? ስለ ዲሌት ነው የሚያወራው። አለ ፋይል ላይ ሊኖር ይችላል። አለ አይጠፋም፣ መደለት ነው። እና ኪቦርድ ላይ አሁን እዚህ ጋር ስለእናንተ ስለማይታይ ነው እንጂ እኔ እያየሁ ነኝ። መደለት ይችላለሁ፣ ይህን ፋይሉን ማጥፋት ይችላለሁ። ለምን ኪቦርድ ላይ ዲሌቱን ነክቼ ይህን ማጥፋት ይችላለሁ። ይቻላል ማጥፋት። ስለዚህ ዲሌት ኪው የሚባለው ዲሌት ቁልፍ አንድን ፋይል ወይም ጽሁፍ መርጦ ለማጥፋት ወይም ለመሰረዝ መርጦ ለማጥፋት ወይም ለመሰረዝ ነው የሚያገለግለው። የዲሌት ቁልፍ በመጠቀም ከርሰሩን በስተቀኝ በኩል የሚገኙትን ፊደል ወይም ጽሁፍ መካከል ያሉት ትርፍ ቦታዎችን ለማጥፋት እንጠቀምበታለን ይላል።
ለዚህ ያገለግላል። ይህ ስለ ዲሌት ኪው ነው የሚያወራው። ስለ ዲሌት ኪው ነው እስካሁን እያወራን ያለ ነው። ባለፈው ሳምንት ስለ ስፔስ ባርም የረዝም ያለ ዚንግ የመሰለ ቁልፍ ኪቦርድ ከታች የሚገኝ ሲሆን አገልግሎቱ ቁልፉን በመጫን ስለ ባክ ስፔስም አይተናል። ብዙ ነገሮች አሉ በኮምፒውተር ላይ። እዚህ ዲሌት ኪው ላይ አሁን ዊንዶ ቴን ይዣለሁ እኔ። ብዙ ነገር ሆም አለ፣ ካፕስ ሎክ ሎኮች አሉ፣ ስለ ነምበር አለ፣ ኢንድ አለ፣ ፔጅ አፍ አለ፣ ፔጅ ዳውን አለ፣ ብዙ ነገር አለ፣ ኢንሰርት አለ፣ ከዛ ኤፍ ዋን እስከ ኤፍ ትዌልቭ አሉ። ብዙ ነገሮች አሉ፣ ብዙ ነገር አለ። ስለዚህ ስለ ዲሌት ኪው ነው። ዲሌት ኪው ኢዝ ዘ ሞ ኦን ዘ ሞስት ኮምፒውተር ኪቦርድ ዊች ኢዝ ታይፒካል ዩዝ አይዘር ቴስት ሞድ ካራክተር ሄድ ኦፍ ዘ ከርሰር ይላል ኦር ዘ ካረንትሊ ሴሌክት ኦብጀክት። እዚህ ጋር ስለ ዲሌት ኪው ብዙ ነገር ያወራል። ቀጥለን ደግሞ ብዙ ነገር ስለ ካፕስ ሎክ እናያለን። ስክሮል ሎክ አለ፣ ነምበር ሎክ ኪውስ አለ፣ ብዙ ነገር አለ። እነሱ እናያለን እና አሁን ለጊዜው ስለ ዲሌት ነው አሁን እኛ ያየነው። ዲሌት ቁልፍ ወይም ዴሊት ቁልፍ ወይም ዴሊት ኪው ነው የሚባለው በአማርኛ። ይህን ስለተከታተላችሁ እናመሰግናለን። ቀጥለን ስታተስ ላይ ታለ ኢንቴል ኪዋለ እነኝን በኦርደር አብረን እናያለን። ዩቱብ አካውንት ላይ ገብታችሁ ቴክኒካል ኦሮሮ የሚለውን ወይም ቴክኒካል ኦሮሮ የሚለውን ነክታችሁ እሱን ሰብስክራይብ ያድርጉ። መልካም ሰንበት።